medal from the 10,000 meters here, Gelete. The delight is written in your face. You're very happy today. Yeah, of course. More than I am happy, maybe I am get gold because in Ethiopian athlete in many Tulu from Turunesh Ribama, everybody is gold medalist for 10K. You know, today I will be to share that victory, but I didn't share. I'm sad, but I am get silver medalist. I happy for us. This has been a fantastic year for you. 29 years old and you are still setting your personal records. Yeah, of course, but you know, I am staying the mid distance in many years, but I'm happy for next year I am getting better for long distance. Yeah. እንግዲህ ክቡራና ክቡራት እንዳያችኋት እቺ ናት እንግዲህ ገለቴ ቡርቃ ምርጥ የኢትዮጵያ አትሌት ያው በሰዓቷ በተወዳደረችበት ሰዓት የቻለችውን ሁሉ ከልቧ ለሀገራችን ለኢትዮጵያ ያበረከተችው ውድ አትሌት ገለቴ ቡርቃ በደረሰባት ነገር እንግዲህ ሶሻል ሚዲያው እየተናወጠ ነው ያለው። እኔም እንግዲህ በናሽቪል ቲዩብ የተሰማንን ለመግለጽ ነው። ጀስቲስ ለገለቴ ቡርቃ ለማለት ነው። እንኳንና ኢትዮጵያን እንደዚህ ስሟን ኢትዮጵያን ስም ከፍ አድርጋ ባንዲራዋን ለዓለም ሁሉ ያስተዋወቀችው ገለቴ ትቅርና ማንኛውም ሴት በወንድ መበደል የለበትም የሚል ጽኑ አቋምና እምነት አለን። ስለዚህ ጀስቲስ ለገለቴ ቡርቃ ሁላችንም ሼር በማድረግ በእውነት ፍትህ እንድታገኝ ማድረግ መቻል አለብን። ወንዶችም በእውነት በማንኛውም ሴት ላይ እንደዚህ አይነት ግፍ እንዳይደርስ የሴት ጠበቃ መሆን ግዴታ ነው። ያለ ሴት ወንድ የለም፣ ያለ ወንድም ሴት የለም። ስለዚህ ተከባብረን ተረዳተን መኖር ነው እንጂ ያለብን እንደዚህ አድቫንቴጅ በሴት ላይ በመምታት ሴትን ማደህየት፣ ሴትን ማጎሳቆል ለሰብአዊነትም አግባብ አይደለም። ሰው የሆነ ሰው የማረግ ነገር ነው እኛ የምንሰማው። በእውነት የምትናገረው ነገር እውነት ከሆነ በጣም የሚያሳዝን ነው። መቼስ ይሄ ባለቤቷ ወይ ደግሞ ድንጋይ የሆነ ሰውዬ የሚገባውን ፍትህ የሚገባውን ቅጣት ያገኛል ብለን ተስፋ እናደርጋለን። ስለዚህ ሼር አድርጉ፣ ድምጿን አሰሙ። ፍትህ ይገባታል ለውድ እህታችን። ሌሎችም የተቸገራችሁ እንደዚህ ወንድ የሚያሰቃያችሁ ሴቶች ካላችሁ እንደዚህ ወጣችሁ አጋልጡ። ወንዶች ሴቶችን አክብሮ በክብር መኖር ወዶ መኖር አለባቸው። ማንንም መበደል የለበትም የሚል ጽኑ እምነት አለን በናሽቪል ቲዩብ። እንግዳውስ ናሽቪል ቲዩብን ሼር፣ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንመጣ ድረስ ጀስቲስ ፎር ገለቴ ቡርቃ። ijoolleen oromoos obboleettii keenya Galatee Burqaa kana akkas taatee jennaan hundi keenya afaan keenya cufnee taa'uun hin barbaachisu. Hundi keenya sagalee ishii haa ta'u nu ta'u nutti barbaachisa. Kanumaafuu justice obboleettii keenyaaf Galatee Burqaaf jennee hundi keenya ቪዲዮ kana ሼር ያጎኑ ሰገሌ ሺፋታኑ ጀቹፈን ውድ ወንድ ተከታዮቻችን ሁላችሁም የገለቴ ቡርቃ ድምጽ መሆናችሁን አትርሱ። መልካም ጊዜ፣ ቸርን ሰንብት፣ ዳና ሁኑ።